ጤና ስጥልን ውድ የድንቅ ድንቅ ፕሮግራም ተከታታዮቻችን፣ ዛሬም እንደተለመደው የተለያዩ አስገራሚና አስደናቂ ሁነቶችን ወደ እናንተ እናደርስ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ጣሊያናዊቷ ጠፍርተኛ ክሪስቶፈር ቲ በጠፍር ተዝጋጁ የቲክቶክ ቪዲዮዎችን በመልቀቅ ታሪክ ሰርታለች። ሳማንታ ክሪስቶፈር ቲ ትባላለች። ጠፍር ላይ ካለም አቋረጥ ረጅም ርቀት የተጓዘች ጣሊያናዊት ጠፍርተኛ በመባል ታሪክ የሰራች ድንቅ እንስት ናት። ታሪክ መስራት የማይታከታት ክሪስቶፈር ቲ አሁን ላይ ደግሞ አዲስ ታሪክ በመስራት ብቅ ብላለች። አዲሱ ታሪክ ደግሞ በዓለም አቀፍ የጠፈር ጣቢያ ኢንተርናሽናል ስፔስ ስቴሽን ውስጥ የተዘጋጀ የመጀመሪያው የቲክቶክ ቪዲዮዎች የለቀቀች ጠፈርተኛ መሆኗ ነው። ክሪስቶፈር ቲ የለቀቀቻቸው ቪዲዮዎች በሚሊዮን የሚቆጠሩ ሰዎች በማህበራዊ መገናኛ ዘዴዎች እየተቀባበላቸው ይገኛሉ። ይቺ በታሪክ የመጀመሪያ የሆነችው ጣሊያናዊት ጠፈርተኛ የቲክቶክ ደረጃን አውቃና እጅጉን ከፍ ማድረጓም ነው የተነገረላት። ክሪስቶፈር ቲ ለመጀመሪያ ጊዜ ወደ ጠፈር ተጓዘችው እንደ ፈረንጆቹ 2014 ነበር። በወቅቱ በዓለም አቀፍ የጠፈር ጣቢያ 199 ቀናት በመቆየቷ በጠፈር በመቆየት ረጅሙን ጊዜ ያስመዘገበች ጠፈርተኛ ተብላ እንደነበር መረጃዎች አስረዳሉ። ይሁን እንጂ የክሪስቶፈር ቲ ክብረ ወሰን የቆየው እንደ ፈረንጆቹ እስከ 2017 ብቻ ነበር። ክሪስቶፈር ቲ ባለፈው ወር ሐምያዚያ 2022 ወደ ምድር ተመለሰች ቢሆንም አሁንም ድረስ የምትለቃቸው የቲክቶክ ቪዲዮዎች ግን በጠፈር ሳለች የተዘጋጁ ናቸው። ደቡብ አፍሪካዊቷ የ128 ዓመት የእድሜ ባለጸጋ ረጅም እድሜ መኖራቸውን ምስጢር ተናግረዋል። አዛውንቷ ሁለቱንም የዓለም ጦርነቶችና የእንግሊዝን አፓርታይድ አገዛዝ ቁጭ ብለው አሳልፈዋል። የ12 ልጆች እናት የሆኑት አዛውንቷ 50 የልጅ ልጆችም እንዳዩ ተናግረዋል። ጆና ማዙወኮ በፈረንጆች ግንቦት 1894 በደቡብ አፍሪካ ኦስዳሌ ከተማ የተወለዱ ሲሆን አሁን ላይ 128 ዓመት ሞልቷቸዋል። ሁለቱንም የዓለም ጦርነቶችና የእንግሊዝን አፓርታይድ አገዛዝ ቁጭ ብለው ያሳለፉትን ያዛውንት በቀን ሁለት ጊዜ ብቻ እንደሚመገቡ ተናግረዋል። ወተትና ጎመን መሰያ አረንጓዴ ቅጠል ስፒናች አዘውትረው መመገባቸው ጤናማና ረጅም እድሜ ለመኖር እንዳገዛቸውም አዛውንቷ ተናግረዋል። የ12 ልጆች እናት የሆኑት አዛውንቷ ከነዚህ ውስጥ 3ቱ ብቻ በህይወት ያሉ ሲሆን 50 የልጅ ልጆች እንዳሏቸው የእንግሊዙ ሜትሮ ዘግቧል። የልጅነት ምግባቸው እንደናፈቃቸው የሚናገሩት እኚህ አዛውንት ሁሉንም የህይወታቸውን ክስተቶች እንደሚያስታውሱት ተናግረዋል። በህይወት ካሉ ረጅም እድሜ ባለጸጋዎች መካከል ቀዳሚው ነኝ የሚሉት እኚህ እናት ተፈጥሯዊ ምግቦችን ብቻ እንደሚመገቡ ማክለዋል። የዓለም ድንቃድንቅ መዝገብ እንደሚያስረዳው ፈረንሳይቷ ጫኔሊዩስ ካልመንት ረጅም ዓመት የኖሩ በሚል የተመዘገቡ ሲሆን 122 ዓመት ከ164 ቀናት በምድር ላይ በህይወት ቆይተዋል። አፍጋኒስታኗ ባል አንድ ኩላሊት መንደር ኑሮን ለመግፋት አካላቸው የሸጡ አፍጋናውያን መኖሪያ መንደር ነች። ሸንሻያ ባዛር የሚል መጠሪያ ያላት መንደሯ በርካታ ነዋሪዎቿ አንድ ኩላሊታቸውን ሸጠዋል። ኑሮ የከበዳቸው ነዋሪዎቹ ህይወታችንን ለማቆየት ስንል ነው ኩላሊታችንን ይሸጥ ነው ይላሉ። በአፍጋኗ ሄራ ከተማ አቅራቢያ የምትገኘው ሸንሻያ ባዛር የገጠር መንደር በሀገሪቱ ውስጥ ባል አንድ ኩላሊት መንደር በሚል መጠሪያ እየታወቀች መምጣቷ ተነግሯል።
መንደሩ ይህን መጠሪያ እንዲያገኝ ምክንያት የሆነው ኑሮ የከበዳቸው በርካታ የመንደሩ ነዋሪዎች ገንዘብ ለማግኘት ኩላሊታቸውን በህገወጥ መንገድ መሸጣቸውን ተከትሎ እንደሆነም ታውቋል። በጦርነት ስትታመስ የኖረች አፍጋኒስታን የኢኮኖሚ ሁኔታዋ በእጅጉ የተጎዳ ሲሆን ታሊባን ባሳለፍነው ዓመት ስልጣኑን መቆጣጠሩን ተከትሎ ኢኮኖሚው የበለጠ በመውደቅ በርካቶች ለቤተሰቦቻቸው የሚያቀርቡት ምግብ እስኪያጡ አድርሷል። ነገሮች የከፋባቸው አካባቢዎች ደግሞ ሰዎች በህይወታቸው ላይ አደገኛ ውሳኔን እስከ መወሰን እንዲደርሱ ያደረገ ሲሆን በዚህም ኩላሊታቸውን በመሸጥ ምግብ ለመግዛትና እዳቸውን ለመክፈል እየተጠቀሙ ነው ተብሏል። ይህን ተከትሎም በሄራት ግዛት የምትገኘው አንድ አነስተኛ መንደር ባለ አንድ ኩላሊት መንደር የሚል ስያሜ እስከ ማግኘት የደረሰ ሲሆን ይህም የሆነው በርካታ የመንደሯ ነዋሪዎች ኩላሊታቸውን በጥቁር ገበያ መሸጣቸው ነው ተብሏል። አሜሪካ የምጽአት ቀን አውሮፕላን። አሜሪካም ከሩሲያ የምጽአት ቀን ወይም ዶምስዴይ አውሮፕላን ጋር የሚገዳደር የኒኩሌር ጦርነት የሚቋቋም አውሮፕላን እንዳለት ይታወቃል። GRIM 99 የሚል መለያ ኮድ ያለው አውሮፕላኑ በራሪው ፔንታጎን የሚል ቅጽል ስም ያለው ሲሆን በኒኩሌር ጦርነት ወቅት የዘመቻዎች ማዘዣ ማዕከል በመሆን ያገለግላል ተብሏል። የቦይንግ 747 ምርት አውሮፕላኑ ብሔራዊ አደጋ ጊዜ የአየር ማዘዣ ማዕከል በሚል ይፋዊ ስሙ የሚታወቅ ሲሆን አራት መሰል አውሮፕላኖች ብቻ ናቸው ያሉት። አውሮፕላኑ በአየር ወለዶች በሰማይ ላይ ያለ ነዳጅ እየተሞላለት ያለማቋረጥ ለ150 ሰዓታት መብረር ይችላል የተባለ ሲሆን አራት የጀነራል የኤሌክትሪክ ሞተሮችና በጣም ከፍተኛ መጠን የሚያዝ አቅም ያለው የነዳጅ ታንከርም ተገጥሞለታል። 67 ሳተላይት ዲሾች የተገጠሙለት አውሮፕላኑ ይህም የመከላከያ ሚኒስቴሩ በተለያዩ ዓለም ክፍሎች ከሚገኙ የአሜሪካ የጦር መርከቦች፣ ሰርጓጅ መርከቦች፣ የአየርና የምድር ጦር ኃይሎች ጋር ለመገናኘት የሚያስችላቸው ነው ተብሏል። ቺሊያዊቷ ዋናተኛ በፓስፊክና በአትላንቲክ ውቅያኖስ መካከል በመዋኘት የዓለም ክብረ ወሰን ሰብራለች። ቺሊያዊቷ ዋናተኛ ባርባራ ሄርናንዴዝ የዋኘችው በፓስፊክና በአትላንቲክ ውቅያኖስ መካከል በሚገኘውና ካቦዴ ሆርኖስ ተብሎ በሚታወቀው ደቡብ ቺሊ አካባቢ ነው። በዚህም የዓለም የውሃ ዋና ማህበር በሁለቱም ውቅያኖስ መካከል 3 የባህር ማይል ወይም 5500 ሜትሮች በመዋኘት የመጀመሪያ ሰው በሚል ባርባራ ሄርናንዴዝን ሸልሟታል። የ36 ዓመቷ ቺሊያዊት ዋናተኛ ባርባራ ሄርናንዴዝ በሌሎች ሰዎች ህይወት ላይ ተጽዕኖ የሚያሳድሩ ነገሮችን ማድረግ እንደምችል ለማወቅ ታላላቅ ራዕዮች ሊኖረን ይገባል የሚል ግልጽ ጥሪ ማድረግ ፈልጋለሁ ብላለች።
የድንቅ ፕሮግራም ተከታታዮቻችን ለዛሬ ይዘንላችሁ የቀረብነው አስገራሚና አስደናቂ ሁነቶች ይህን ይመስል ነበር። ፕሮግራሙን አዘጋጅቻ ቀረብኩላችሁ እኔ ፍሬም ታጠቅ ነበርኩኝ። መልካም ቀን።